አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዴ ጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እየላችሁ የመጣሁት እንግዲህ በውስጥ መስመር ከመጠየቁኝ አንዳንድ ጥያቄዎች በብዛት ስለ ቆዳ ማርጀት እና መሸብሸብ ይሆናል ማለት ነው። ይሄ ችግር እንግዲህ በብዛት ፊታችን ላይ ብቻ ሳይሆን የተለያዩ የሰውነት ክፍሎቻችን ላይ እጃችን ላይ ሊሆን ይችላል፣ የተለያዩ የፊት ላይ ሊሆን ይችላል፣ እንዲሁም አንዳንድ ጊዜ ደግሞ በተለይ ቦርጭ ስንቀንስ ሊሆን ይችላል፣ ከወሊድ በኋላ ሊሆን ይችላል። ስፖርታዊ እንቅስቃሴ አድርገን ደግሞ የተወሰነ የጡንቻ ለውጥ የሰውነት ለውጥ ስናመጣ እንደነዚህ አይነት የቆዳ ላይ ችግሮች ሊከሰቱ ይችላሉ ማለት ነው፣ እኛ ሳንፈልገው ማለት ነው። ተፈጥሯዊ የሚሆኑ ከአኗኗርም ችግር ጋር የተገናኙ እንግዲህ የቆዳ ላይ መሸብሸብ እና ያለ ጊዜው ደግሞ በብዛት ያለ ጊዜው ነው። አሁን ያለ አንዳንድ ጊዜ ተፈጥሯዊ በሆነ ምክንያት በእድሜ ምክንያት ቆዳችን ሊሸበሸብ ሊያረጅ ይችላል። ከዚያ ውጭ ግን ገና በለጋ እድሜ በአስራዎቹ በሀያዎቹ በሰላሳዎቹም ሊሆን ይችላል የቆዳ ላይ መሸብሸብ የትኛውም የሰውነት ክፍል ላይ ሊከሰት ይችላል እና የዚህ የሚከሰትበት እንግዲህ ዋና ዋና ከእድሜ በተጨማሪ ማለት ነው ምንድን ነው የሚለውን እናያለን። ከዚያ በተጨማሪ ደግሞ በተፈጥሯዊ መልኩ በተለይ ቀድመን ነው ይሄንን ነገር መከላከልና ማስወገድ ያለብን ማለት ነው። የቆዳ ማርጀትና መሸብሸብ ወጣትነት ተጠብቆ ለረዥም ዓመታት እንዲቆይ ማለት ነው ተፈጥሯዊ በሆነ መልኩ ምን ማድረግ አለብን፣ እንዲሁም ደግሞ በሕክምናስ ምን አይነት አማራጮች አሉ የሚለውን በዛሬው ቪዲዮ እንግዲህ ሰፋ አድርጌ ለማቅረብ ሞክራለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም ደግሞ መረጃውን ብዙ ሰዎች ስለሚፈልጉት ላይክ እና ሼር በማድረግ መተባበር አለባችሁ ማለት ነው። ለቻናሌም ደግሞ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ እኔ የምለቃቸውን የጤና መረጃዎች መከታተል ትችላላችሁ። ወደ ዛሬው ጉዳያችን ስንገባ እንግዲህ በመጀመሪያ የምናየው እንግዲህ በብዛት በባለፈው ስለ ቆዳ ላይ ሸንተረር ስሰራ ቪዲዮ ቆዳችን ሶስት ክፍሎች እንዳሉት ነግሬያችኋለሁኝ። ከላይ ያለው ኢፒደርሚስ እኛን ከኤክስተርናል ከውጫዊ ከሆኑ ትራውማዎች እንዲሁም ጥንካሬ በመስጠት ከእኛን ከአደጋ የሚጠብቀን የቆዳ ክፍል የውጨኛው ኢፒደርሚስ እንለዋለን። መሀል ላይ ያለው ደግሞ ደርሚስ እንለዋለን። ይሄ ደርሚስ እንግዲህ በብዛት ኮላጅን የምንለው ኦልሞስት የቆዳችንን 70-80% የሚይዘው ፕሮቲን ክፍል ወይም ኮላጅን የምንለው በመካከለኛ የቆዳ ክፍል ላይ ነው የሚገኘው እና ይሄ ቆዳ ክፍላችን ለሰውነታችን ውበታችን እንዲጠበቅ ጥንካሬ እንዲኖረው ቆዳችን የተለያዩ እርጥበት እንዲኖረው ቆዳችን የተለያዩ የቆዳ በሽታዎች የሚከሰቱት እዚህ መካከለኛ የቆዳ ክፍል ላይ በሚኖረው ችግሮች ነው ማለት ነው። ስለዚህ መካከለኛ የቆዳችን ክፍል ኦልሞስት 70% ወይ 80% ፕሮቲን ኮላጅን ነው ማለት ነው። በዚህ ችግር ምክንያት ነው ማለት የቆዳ ችግሮች የሚነሱት። እንግዲህ ይህንን ካል በብዛት እንግዲህ የቆዳ ላይ እንክብካቤ ስናደርግ በተለይ እርጅናን ለመከላከል የቆዳችን ላይ ማርጀት መሸብሸብ ለመከላከል ማዲያትንም ብጉርንም ሌላንም ሸንተረርንም ለመከላከል የተለያዩ ኮስሞቲክሶችን እንጠቀማለን ብዙዎቻችን በተለይ ሴቶች ማለት ነው። ነገር ግን ጥናቶች እንደሚያሳዩ ከሆነ ኮስሞቲክሶች ኦልሞስት ከ10-15% ነው ማለት ነው ለውጥ የሚያሳዩት ያንንም ከነ ጉዳታቸው ማለት ነው። በውስጣቸው ያሉ እንግዲህ የተለያዩ ኬሚካሎች ፓራቤንስ፣ ሰልፌት አላቸው፣ አልኮል አላቸው፣ የተለያዩ ኬሚካሎች አልሙኒየም፣ እነዚህ ሁሉ ኬሚካሎችን ይዘው የጤናም ጉዳት አምጥተው ለውጣቸውም ያን ያክል እሰይ የሚያስብል አይደለም ማለት ነው። ስለዚህ እንግዲህ ይህንን ካል መንስኤው ምንድን ነው? በተለይ ለዚህ ለቆዳ ላይ ማርጀትና መሸብሸብ ምን ምን ናቸው የሚለውን ስናይ በመጀመሪያ ደረጃ እንግዲህ ኦልሞስት 50%ን የሚይዘው አመጋገባችን ነው። በተደጋጋሚ ስለዚህ ጉዳይ ተናግሬ ያለው በተለይ የተቀነባበሩ ምግቦች ስኳር የበዛባቸው ተፈጥሯዊ የሚሆኑ ሰው ሰራሽ ስኳር፣ የምግብ ዘይቶች እነዚህ ቬጅቴብልስ ኦይልስ የምንላቸው እነዚህ በሰውነታችን ውስጥ በጣም ቆዳችን በተለይ እንዲያረጅ እና በተለይ ይሄ ግላይኬሽን የምንለው ግላይኬሽን ማለት በሰውነታችን ውስጥ ስኳር ሲበዛ ከሰውነታችን ውስጥ ካሉ ፕሮቲኖች ጋር ሪአክሽን ይፈጥራል ማለት ነው። አደገኛ የሆነ ሪአክሽን እና ይሄ ሪአክሽን ደግሞ በተለይ በደማችን ውስጥ እንትን እንዲፈጠር ከፍተኛ የሆነ ፍሪ ራዲካል እና ኦክሲዴሽን ለሰውነታችን ቁስለት ለኢንፍላሜሽን እንድንጋለጥ ያደርገናል ይህ ፕሮሰስ ማለት ነው። ከዚያ በተጨማሪ እነዚህ ጣፋጭ ምግቦች እና የተቀነባበሩ የምግብ ዘይቶች ደግሞ ትራንስፋት አላቸው። ትራንስፋት ማለት በጤናችን አደገኛ የሆኑ ስቦች አላቸው። እነዚህ ስቦች ወደ ሰውነታችን ከገቡ በኋላ የተለያዩ አላስፈላጊ የሆኑ ኢንፍላሜሽን ሊሆን ይችላል፣ የካንሰር ሴሎች ሊሆኑ ይችላሉ እና ለቆዳችንም በጣም አደገኛ የሆኑ አይታችሁ ከሆነ አሁን ስኳር ያለባቸው ሰዎች ስኳር የደም ስኳር መጠናቸው ከፍ ያሉ ሰዎች ቆዳቸው ያረጀ ያለ ጊዜው በጣም እንትን ያለ ሳጊ የሆነ የተንጠለጠለ ቆዳ ነው የሚኖራቸው ማለት ነው። ያ ማለት ስኳር ለቆዳችን በጣም አደገኛ ነው ማለት ነው። ስለዚህ አመጋገብ ከፍተኛ አስተዋጽኦ ስላለው በተለይ በተደጋጋሚ ስለ ስኳር ቪዲዮ ሰርቻለሁ። ስኳር የምታበዙ ሰዎች ኢንዳይሬክትሊ ለቆዳ ላይ ችግሮች ትጋለጣላችሁ። አንዱ የቆዳ ማርጀትና መሸብሸብ ነው ማለት ነው ባጭሩ። ሌላው ለሙቀት መጋለጥ ነው። በተለይ ለፀሐይ ጨረራ ሊሆን ይችላል። ምግብ ስታበስሉ ደግሞ ሴቶች በብዛት ለሙቀት ወይም ደግሞ ለጨረራ ተጋላጭ ናቸው። ይሄ ደግሞ ለቆዳችን በጣም አደጋ ነው። አሁን ጥናቶች እንደሚያሳዩት ቆዳ ላይ ለሚከሰቱ ችግሮች በተለይ ማዲያትም ይሁን ብጉርም ይሁን ይህም የቆዳ ላይ መሸብሸብም ይሁን
80% በራዲየሽን በጨረራ በፀሐይ ብርሃን ሊሆን ይችላል ወይም ደግሞ ምግብ ከመታበስሉበት ማለት ነው። ስለዚህ ለሙቀትም ለጨረራ መጋለጥ ለፀሐይ ብርሃን መጋለጥም በተለይ ጣቃሚ የሆነውን ይሄ ኮላጅን ምንለው ፕሮቲን የፀሐይ ብርሃን ሊጎዳው ይችላል ማለት ነው። ዳሜጅ ያደርጋል ያ ደግሞ ክራክ ያደርግና ሊሰነጠቅ ይሆናል ማለት ነው። ስለዚህ የፀሐይ ብርሃን አንደኛው ዋናው ሱ ነው ማለት ነው። ወደ ኋላ ላይ ምን ማድረግ አለብን በተለይ ፀሐይ ላይ ስንወጣ ውጪ ላይ ስንሆን ምን ማድረግ አለብን የሚለውን እነግራችኋለሁ። ሌላው የፈሳሽ እጥረት ነው። ፈሳሽ በጣም ወሳኝ ነው። ቆዳችን ሃይድሬት እንዲሆን እርጥበቱ ተጠብቆ እንዲቆይ ፈሳሽ ያስፈልጋል። ስለዚህ ጤናማ የሆነ ፈሳሽ መውሰድ ነው። በተለይ ውሃን ማለት ነው። በቀን ከሁለት እስከ ሶስት ሊትር ውሃ መውሰድ ያስፈልጋል። አለበለዚያ ቆዳችን እንደፈለገው ቆሻሻዎችን ማስወገድ አይችልም፣ ፕላስ ደግሞ እርጥበቱ መጠበቅ አይችልም ማለት ነው። ስለዚህ ሌላው መንስኤ ሊሆን ይችላል። ሌላው የቆዳ አያያዝ ችግሮች ናቸው። እንግዲህ የቆዳ አያያዝ ችግሮች ብዙ ናቸው፣ እንደምታውቁት እንግዲህ በርካታ ናቸው። አንደኛው በተለይ አለማጽዳት፣ በዋናነት አለማጽዳት ነው። እንግዲህ ቆዳችን ላይ የተለያዩ የሞቱ የቆዳ ሴሎች በየወሩ እንግዲህ ቆዳችን አዳዲስ ቆዳ ይተካል። ያረጁትና የሞቱት የቆዳ ሴሎች ይወገዳሉ፣ ከዚያ ደግሞ አዲስ ይተካል ማለት ነው ቆዳችን። ስለዚህ ያንን የሞቱ ቆዳ ሴሎች መወገድ አለባቸው ማለት ነው። ካልተወገዱ እየተደራረበ ሄድና ደብሪው ለቆዳችን ላይ የተለያዩ ችግሮች ይዳርገናል። አንዱ ይሄ ቆዳ ላይ ያለ ጊዜው ማርጀት ነው ማለት ነው ገና በወጣትነታችን። ስለዚህ አንዱ እሱ ነው። ሌላኛው ኦቨር ነው። ኦቨር ማለት ኦቨር የሆነ ስቴሪላይዜሽን፣ እጃችንን ስንታጠብ ሊሆን ይችላል፣ ሰውነታችንን ስንታጠብ ሊሆን ይችላል፣ ፊታችንንም ስንታጠብ ከመጠን በላይ መታጠብም ጉዳት አለው ማለት ነው። በቀን 3-4 ጊዜ ኤክስፎሊየት ፊታችንን አሁን ስናጸዳው በጣም መብዛት የለበትም ማለት ነው። የተለያዩ ጠቃሚ የሆኑ ፈንገሶች፣ ባክቴሪያዎች ቆዳችን ላይ ያሉ እነሱን ሙሉ በሙሉ የምናጠፋቸው ከሆነ በእጥበት በተለይ በዛ ላይ ደግሞ ኬሚካሎች፣ አልኮል፣ ፓራቤንስ፣ አልሙኒየም ሰልፌት እንዲሁም ደግሞ ዘይት ያላቸው ሞስቸራይዘሮችን፣ ቅባቶች፣ ዘይቶችን የምንጠቀም ከሆነ ቆዳ ላይ ከጥቅም ወደ ጉዳቱ ነው ማለት ነው የሚያመዝነው። ስለዚህ የቆዳ አያያዝ በተለይ ወደኋላ ላይ ምን ምን አይነት ሞስቸራይዘሮች መጠቀም አለብን፣ እንዴት አድርገን ደግሞ የሞቱ የቆዳ ሴሎችን ማስወገድ አለብን የሚለውን ነገር ወደኋላ ላይ ነግራችኋለሁ። በዋናነት ግን የቆዳችን አያያዝ ችግርም ለቆዳችን ማርጀት መንስኤ ሊሆን ይችላል ማለት ነው። ሌላኛው የውስጥ ደዌ ችግሮች ናቸው። የውስጥ ደዌ ችግር ስንል እንግዲህ በብዛት ቆዳችን የውስጣችንን ችግሮች እንደ መስታወት ያሳየናል ማለት ነው። ውስጣችን ችግር ካለበት ቆዳችን ሊነግረን ይችላል። ለምሳሌ ጉበታችን ላይ እንደሚታወቀው ጉበታችን በጣም ብዙ ስራ ነው የሚሰራው። አንዱ ስራ ምንድነው? የጉበት ስራ ጠቃሚ የሆኑ ወይም ደግሞ ጎጂ የሆኑ ጠቃሚ የሚሆኑ ጎጂ የሆኑ ነገሮችን ወደ ሰውነታችን ሲገቡ አጣርቶ ወደ ደማችን ሲያስገባ አጣርቶ ነው የሚያስገባው እና ጎጂ የሆኑ ኬሚካሎችን በጣም ከበዙበት እና ደግሞ ችግር ካለበት ለምሳሌ ጉበት ላይ የጉበት ስብ ካለ የጉበት ቫይረስ ሊሆን ይችላል፣ የጉበት የቆየ ጠባሳ ካለበት ቆሻሻዎችን ወደ ሰውነታችን የሚገባው ማንኛውንም ቆሻሻ ማስወገድ አይችልም። ስለዚህ ቆሻሻዎች ደግሞ በተገቢ ሁኔታ ካልተወገዱ ምልክቱ ምንድን ነው ማለት ነው? የቆዳ ላይ ችግሮች ናቸው። አንደኛ የቆዳ መሸብሸብ፣ ማርጀት ሊሆን ይችላል፣ አለርጂዎች ሊሆኑ ይችላሉ። ስለዚህ ጉበታችን ጤና ካልሆነ ምልክቶች እናያለን ማለት ነው ቆዳችን ላይ። ሌላው ደግሞ ከውስጥ ችግሮች የሆድ ዕቃ ችግር፣ በተለይ የአንጀትና የጨጓራ ችግር ካለብን በተለይ ጠቃሚ የሆኑ ባክቴሪያዎች አንጀታችን ላይ ችግር ካለ በቀላሉ ለኢንፍላሜሽን ለቁስለት ስለምንዳረግ ሁሉም በሽታዎች ከአንጀት የሚነሱ ናቸው የሚል ጥናት አለና አብዛኞቹ በሽታዎች አንጀታችን ላይ የጨጓራ ችግር፣ የአንጀት ቁስለት ምናምን ካለብን በቀላሉ እንግዲህ ችግሮች ቆዳችን ላይ ይስተዋላሉ ማለት ነው። ስለዚህ ዋና ዋናዎቹ የጉበታችን ችግር በተለይ የሐሞት ፈሳሽ ጉበታችንን በቂ የሆነ ሐሞት ፈሳሽን የሚያመርተው ጉበታችን ነው እና የሐሞት ፈሳሽ ከሌለ ጠቃሚ የሆኑ ቪታሚኖችን፣ ሚኔራሎችን ወደ ሰውነታችን አይገቡም ማለት ነው። በተለይ አንጀትም ላይ ጉበትም ላይ ችግር ካለ ማለት ነው። በተለይ ጠቃሚ የሆኑ ስቦች ለምሳሌ እንደ ኦሜጋ 3 የሆኑ ስቦች ለሰውነታችን ያስፈልጋሉ። እነሱ ማግኘት አንችልም። የተለያዩ ቪታሚኖች አሉ፣ እነሱ ማግኘት አይቻልም ማለት ነው ውስጣችን ችግር ካለበት። ያ ደግሞ ቪታሚንና ሚኔራሎች እጥረት ካሉ ቆዳችን ጤናማ አይሆንም ማለት ነው። ሌላው ቬጋን የሆኑ ሰዎች ናቸው። ቬጋን የሆኑ ሰዎች ማለት እጽ ብቻ የሚመገቡ ስጋና ሌሎች የስጋ ውጤቶችን የማይመገቡ ሰዎች አሉ። ከሃይማኖት ወይ ከሞራል ጋር በተገናኘ ቬጋን የሆኑ ሰዎች እጽዋትን ብቻ ስለሚመገቡ ከእንስሳት የሚገኙ ውጤቶችን ስለማያገኙ በቀላሉ ለእጥረት ሊዳረጉ ይችላሉ ማለት ነው። ስለዚህ ወደኋላ ላይ ምን ማድረግ አለባቸው? በተለይ ቬጋን የሆኑ ሰዎች እጽ ብቻ ላይ ያሉ ቪታሚንና ሚኔራሎችን በበቂ ሁኔታ፣ ፕሮቲን ደግሞ ከስጋ በብዛት የምናገኛቸው አሉ ከእንስሳት ውጤቶች፣ በተለይ እነዚያን ፕሮቲኖች ካላገኙ ሰውነታቸው ሊያረጅ ሊሸበሸብ ይችላል፣ ያለቀኑ ማለት ነው። ስለዚህ ቬጋን ሰዎች ተጠቂ ናቸው። ሌላው አልኮል ነው። አልኮል እንደምታውቁት ቶሎ ቶሎ ሽንት እንዲወጣ ያደርጋል ከሰውነታችን፣ የፈሳሽ እጥረት እንዲኖር ያደርጋል። ከዚ በተጨማሪ ደግሞ ቪታሚን ቢ ስሪ የምንለውን ጠቃሚ ወይም ደግሞ ኒያሲናማይድ የምንለውን ቪታሚን ስሪ ለቆዳችን አስፈላጊ የሆነውን ቪታሚን ወደ ሰውነታችን እንዳይገባ አብዞርብሽኑን ስለሚከለክል እንዳይመጠጥ ስለሚያደርግ አልኮልን ማብዛት አይመከርም፣ ለቆዳችን ጥሩ አይደለም። ሲጋራም እንደዛው ቆዳችን በቂ ኦክሲጅን እንዳያገኝ እንዲሁም ደግሞ ይሄ ኮላጀን የምንለው ፕሮቲን በበቂ ሁኔታ እንዳይመረት ይከለክላል። በተለይ ቪታሚን ሲ ከሰውነታችን ውስጥ እንዳይኖር ያደርጋል፣ ወይም ደግሞ የቪታሚን ሲ ዲፊሸንሲ እንዲኖረን ያደርጋል። ሲጋራ መወገድ ያለበት ነገር ነው። ለቆዳችን ማርጀት በጣም ከፍተኛ አስተዋጽኦ ያደርጋል። ሌላው እድሜ ነው። እድሜ ላይ በተለይ ይሄ ኮላጀን የምንለው ፕሮቲን
በእድሜ ምክንያት ያነሰ ነው የሚሄደው ቆዳችን ላይ ማለት ነው። ከ20 አመት 20 አመት ከገባን በኋላ በየአመቱ 1% እየቀነሰ ነው የሚሄደው የኮላጅን የምንለው ፕሮቲን 1% እየቀነሰ ሲሄድ 30 ላይ ሲደርስ 10% እና ከዛ በላይ ጨምሮ ይገኛል ማለት ነው። 40 ምናምን እያለ ሲሄድ ኦልሞስት 20-30% ኮላጅን እየቀነሰ ነው የሚሄደው። ስለዚህ እድሜ ከፍተኛ አስተዋጽኦ ያደርጋል። ነገር ግን በተፈጥሯዊ መልኩ እንዴት መንከባከብ ይቻላል? ያንን ማዘግየት ይቻላል? እርጅናን መከላከል ማቆም አይቻልም፣ ግን የቆዳችንን እርጅና ግን በተወሰነ መልኩ ስሎ ዳውን ወይም ደግሞ ማዘግየት እንችላለን ማለት ነው። ይህንን ወደኋላ ላይ እናያለን። ሌላው እንቅልፍ እጥረት ነው። የእንቅልፍ እጥረት በጣም አስተዋጽኦ አለው። በተለይ ይሄ እንቅልፍ ስናጣ በቂ እንቅልፍ ማነተኛ ከሆነ ሜላቶኒን የምንለው ሆርሞን በከደማችን ውስጥ ይቀንሳል ወይም ደግሞ አይኖርም ማለት ነው። ሜላቶኒን ደግሞ በርካታ ጥቅሞች አሉት። አንደኛው በሽታ መከላከል ደግሞ በሽታ የመከላከል አቅማችንን ይጨምራል። ከዚያ በተጨማሪ ደግሞ የሃፒ ሆርሞን የደስታ ሆርሞን ምናምን በማምጣት በቀላሉ ደስተኛ እንድንሆን እና ለሰውነታችን ደግሞ በሽታ የመከላከል አቅማችን እንዲጨምር ያደርጋል ማለት ነው። ስለዚህ የሜላቶኒን እንቅልፍ ስንተኛ ነው ደማችን ውስጥ የሚጨምረው። የእንቅልፍ እጥረት ካለ ቆዳችን የማኮፍኮፍና እንደገና ደግሞ የማርጀት ቶሎ እናረጃለን፣ በቂ እንቅልፍ ማነተኛ ሰዎች ማለት ነው። ሌላኛው ውጥረት ነው፣ ወይም ይሄ ኮርቲሶል የምንለው ውጥረት። ይሄ ኮርቲሶል ሆርሞን በተለይ እንግዲህ ውጥረትን በተለይ በአሁኑ ሰዓት ያው ህይወታችን በተለያየ ምክንያት በውጥረት የተሞላ ነው የሁላችንም። ይሄ ደግሞ በተለይ ሲበዛ ለኢንፍላሜሽን ወይም ደግሞ ለኦክሲዴሽን ያጋልጠናል ማለት ነው። ኦክሲዴቲቭ ስትረስ ያመጣብናል። ከዚያ በተጨማሪ ኮርቲሶል የምንለው ሆርሞን ወይም ውጥረት ሲበዛ በደማችን ውስጥ ሲበዛ ካታቦሊዝም ወይም የምንለውን ፕሮቲን ወይም ደግሞ በሰውነታችን ውስጥ ያለውን ፕሮቲን ዳይጀስት በማድረግ በማጥፋት ወይም ይሄ ደግሞ የኮላጀንን ከሰውነታችን ውስጥ እንዲጠፋ በማድረግ ወደ ስኳርነት ይቀይረዋል ማለት ነው። ፕሮቲንን ካታቦሊዝም ማለት ፕሮቲንን ወደ ስኳር መቀየር ማለት ነው። ስለዚህ ሰውነታችን ውስጥ ያሉትን ኮላጀኖች ከቆዳችን ላይ በመውሰድ ወደ ስኳርነት ይቀይራቸዋል። ይሄ ኮርቲሶል የምንለው ሆርሞን ውጥረት ሲበዛ ለኢንፍላሜሽን ለቁስለት እንዳደርጋለን አንዱ ቆዳችን ላይ ያሉ ችግሮች ናቸው። ስለዚህ የኮላጀን መጠንን ይቀንሳል ማለት ነው። በቆዳችን በውጥረት የተሞላ ከሆነ ኑሯችን፣ ስለዚህ ለዚህ ለእርጅናም በቶሎ እንጋለጣለን ማለት ነው። ሌላው የቪታሚንና ሚኔራል እጥረት ነው። እንደነገርኳችሁ መጀመሪያ ላይ በተለይ ጉበታችን ላይ ችግር ካለ ወይ አንጀታችን ላይ ችግር ካለ ቪታሚንና ሚኔራሎችን ማግኘት አንችልም። ከዚያ በተጨማሪ ደግሞ ስኳርና ጣፋጭ ምግቦችን የምናበዛም ከሆነ ቪታሚንና ሚኒራል ማግኘት አንችልም። ስለዚህ እነዚህ ባሉበት ሁኔታ ቪታሚንና እጥረት ሊኖር ይከሰት ይችላል። ከዚያ በተጨማሪ ደግሞ ቬጋን የሆኑ ሰዎችም ቪታሚንና ሚኒራሎች ላይ የተወሰነ እጥረት ይኖርባቸዋል ማለት ነው። ስለዚህ ቪታሚኖች ለምሳሌ ቪታሚን ሲ፣ ቪታሚን ኤ፣ ቪታሚን ዲ፣ ቪታሚን ኢ ከሚኔራሎች ደግሞ ዚንክ ሊሆን ይችላል፣ አይረን ሊሆን ይችላል፣ ፖታሽየም፣ ማግኒዥየም የምንላቸው እነዚህ ቪታሚንና ሚኔራሎች ለቆዳችን በጣም ወሳኝ ናቸው ማለት ነው። እነዚህን ማናገኝ ከሆነ ቆዳችን ላይ ችግሮች ይኖራሉ። እነዚህ ማርጀት ብቻ ሳይሆን ሌሎችም የቆዳ ችግሮች። ሌላው የተለያዩ ኬሚካሎች ናቸው፣ በተለይ ከኮስሞቲክስ ጋር የተገናኙ። በተለይ ቅድም ላይ እንደነገርኳችሁ ኮስሞቲክስ ያን ያክል ለውጥም ሳያመጣ ጉዳትም ሊያደርስ ይችላል ለሰውነታችን ማለት ነው። በተለይ ምን ምን አይነት ኬሚካሎች በየዕለታችን እንጠቀማለን? ሳሙና ለምሳሌ የእጅ ሳሙና፣ እነዚህ ባር ሶፕ የምንላቸው ፔትሮሊየም ጄሊ ቅባት ሰውነታችን ላይ የምንቀባው ማለት ነው። ፓራቤንስ፣ አልኮል፣ አልሙኒየም ሰልፌት፣ ሜርኩሪ እንዲሁም ደግሞ ሳኒታይዘር ሊሆን ይችላል። እነዚህን የቤት ማጽጃ፣ የተለያዩ የሽንት ቤት ማጽጃ፣ የወለል ማጽጃ፣ የግድግዳ እንደዚህ ለልብስ ማጠብ የምንጠቀማቸው የተለያዩ ሳሙናዎችን በእጃችን እንነካለን፣ እንጠቀማለን፣ ሎሽኖች እንጠቀማለን። እነዚህ ኬሚካሎች ከአልኮል ከዘይት ነፃ ካልሆኑ ከፓራቤንስ ከአልኮል ከሰልፌት ከሜርኩሪ ነፃ ካልሆኑ ቆዳችን በቀላሉ ለመፈርፈር አደጋ ለተለያዩ ለመሰናጠቅ አደጋ ያለቀኑ ማርጀት እና በቀላሉ ደግሞ ለተለያዩ ኢንፍላሜሽኖች ቁስለት እና ወደ ሰውነታችንም ደግሞ አብዞርብድ በመሆን ወደ ሰውነታችን በቀላሉ በመግባት ለተለያዩ ለሆርሞን ለውጥና ለካንሰርም ሊያጋልጡ ይችላሉ ማለት ነው። ስለዚህ እንደዚህ አይነት ኬሚካሎችን ወደ ሰውነታችን እንዳይገቡ ወደኋላ ላይ ምን አይነት ጥንቃቄ ማድረግ አለብን የሚለው ነግራችኋለሁ። እነዚህ ቢሆንም ኬሚካሎች ለሰውነታችን በተለይ የኮስሞቲክስ የምንወስዳቸው ፊታችን ላይ እጃችን ላይ የምናደርጋቸው የኮስሞቲክስ ምርቶች ምን አይነት መጠቀም አለብን የሚለውን ወደኋላ ላይ ነግራችኋለሁ። ቢሆንም አንድ መንስኤ ናቸው ማለት ነው። አሁን ደግሞ ወደ መፍትሄው እንምጣ። በተለይ መጀመሪያ የምናየው ተፈጥሯዊ የሆነው መፍትሄ ምንድን ነው፣ በተለይ ቆዳችን እንዳያረጅ ምን እናድርግ ነው። የመጀመሪያው መጀመሪያ ላይ የነገርኳችሁን የተቀነባበሩ ምግቦችን ስኳርና የምግብ ዘይቶች ደግሞ በተለይ እነዚህ ትራንስፋት ያላቸውና በጣም ፕሮሰስ የሆኑ የተቀነባበሩ የምግብ ዘይቶች በተለይ ቪዲዮ ሰርቻለሁ። እነዚያን በመቀነስ ከቻላችሁ ካልሆነም ደግሞ በማስወገድ በቀላሉ በመመተካት ነው በቂ የሆነ ስብ መመገብ መቻል አለብን። ምክንያቱም ሰውነታችን ኦልሞስት 50% የሚሆነው ኮሌስትሮል ወይም ደግሞ ስብ ሰውነታችን ከስብ ነው የተሰራው። 50% ሰውነታችን ለሰውነታችን ለመራባትም ሊሆን ይችላል የተለያዩ የዕለት ቀለ ስራዎቻችን ለመስራት ጤናማ ስብ ያስፈልገናል። ብዙዎቻችን እንግዲህ ስኳርና ጣፋጭ ምግቦችን ነው የምንመገበው፣ ስብ ግን በጣም አስፈላጊ ነው ማለት ነው። ስለዚህ ለቆዳችን በተለይ በጤናማ ስቦች ከአሳ የምናገኛቸው ለምሳሌ ኦሜጋ ስሪን መጥቀስ እንችላለን። ሌሎችም ጤናማ የሆኑ ስቦች አሉ።
እነሱ መመገብ ተዛ ፕሮቲን መጠነኛ የሆነ ፕሮቲንም ከእንስሳትም ይሁን ከእጽዋትም እናገኛቸው ፕሮቲን መመገብ መቻላለን። ምክንያቱም ይሄ ኮላጅን የምንለው ቆዳችን ላይ ያለው ፕሮቲን አብዛኛው ከፕሮቲን ነው የሚሰራው። ስለዚህ ከምንመገበው ምግብ ማለት ነው፣ የምንመገበው ምግብ በቂ ስብና ፕሮቲን ከሌለው ጣፋጭና ምግቦች እና የተቀነባበሩ የምናበዛ ከሆነ ቆዳችን ጤነኛ አይሆንም፣ በቀላሉ እናረጃለን ማለት ነው። ስለዚህ በቂ ስብና ፕሮቲን መመገብ ግዴታ ነው ማለት ነው። ይህን ነገር ለማዘገየት ሌላው አትክልትና ፍራፍሬዎች ናቸው። አትክልትና ፍራፍሬዎች በተለይ ቪታሚንና ሚኔራሎችን ለማግኘት ማለት ነው። አለበለዚያ ዴፊሽንት ነው፣ እጥረት ውስጥ እንገባለን። በተለይ አትክልትና ፍራፍሬ መጨመር መቻል አለብን በዕለት ከዕለት ምግባችን። በተለይ ደግሞ ሲትረስ ፍሩት ቪታሚን ሲ ያላቸው፣ ቪታሚን ኢ ያላቸው አትክልትና ፍራፍሬዎች። ምክንያቱም ለቆዳችን በተለይ ቪታሚን ሲ ኮላጅን የሚባለው ፕሮቲን እንዲመረትም ያደርጋል። ቪታሚን ኢ ደግሞ አንቲኦክሲዳንት ነው ማለት በሽታም ተከላካይ ነው። ቪታሚን ኤ፣ ቪታሚን ዲ እነዚህ ቪታሚኖችን ከአትክልትና ፍራፍሬዎች ስለሚገኙ በዛ መልኩ መውሰድ ነው። ሌላው በቂ ውሃ ነው፣ ፈሳሽ ነው። ይህን መጀመሪያ ላይ ነግሬያቸዋለሁ። በቂ ውሃና ፈሳሽ መውሰድ ያው ጥቅሙ ከፍተኛ ነው። የፈሳሽ እጥረት ካለብንም በቀላሉ ለቆዳ ላይ ድርቀትና ለዚህ መሸብሸብ ችግር እንዳረጋለን። ሌላው የቆዳን ጤንነት መጠበቅ ነው። የቆዳን ጤንነት እንዴት ነው የምንጠብቀው? ቅድም የቆዳ አያያዝ ችግር ላይ ነገርኳችሁ ነው ማለት ነው። በተለይ ምን ምን መጠቀም አለብን? በተለይ ቤት ውስጥ ቆዳችን ላይ ድርቀት እንዳይኖርብን እንዲሁም ደግሞ ከታጠብን በኋላ ማድረግ ያለብን ለምሳሌ ቀዩ ወይም ደግሞ የእንቁላል አስኳሉን ቢጫውን የእንቁላል አስኳል ማር እና የወይራ ዘይት በአንድ ላይ በማደበላለቅ ማር አንድ ሻይ ማንኪያ አንድ እንቁላል የእንቁላል አስኳል እና የወይራ ዘይት ደግሞ አንድ ሻይ ማንኪያ በማድረግ እነዚህን በማቀላቀል ሞስቸራይዝ ማድረግ በተለይ ከተጥበት በኋላ የተለያዩ ኬሚካሎች ልንነካ እንችላለን፣ የተለያዩ ነገሮች ልናደርግ እንችላለን በዕለት ከዕለት ኑሯችን። ቆዳችን ግን ሞስቸራይዝ መደረግ አለ በተለይ ከታጠብን በኋላ። ይህንን ነገር በተፈጥሯዊ መልኩ የእንቁላል አስኳሉን እና ማርና የወይራ ዘይት በአንድ ላይ በማድረግ ሞስቸራይዝ ማድረግ በተለይ እጃችንን ብዙ ጊዜ ለዚህ ለተለያዩ ኬሚካሎች ስለምንጋለጥ ማለት ነው። ይህንን በቤታችን ማድረግ እንችላለን። ከዚህ በተጨማሪ ወደ ኋላ ላይ ደግሞ ምን ምን አይነት በተለይ በኮስሞቲክሱ ደረጃ በዶርማቶሎጂ ማለት ነው በቆዳ ላይ ሕክምና ምን ምን አይነት ሞስቸራይዘሮች ክሊንሰሮች መጠቀም አለብን የሚለውን እናያለን። እሺ፣ ሌላኛው ኢንተርሚተንት ጾም ነው። የቆዳችንን እንግዲህ ውበትና ጤንነት መጠበቅ ብቻ ሳይሆን በሰውነታችን ውስጥ አውቶፌጂ ማለት ሰውነታችን ውስጥ እንግዲህ ያረጁ የሞቱ የቆዳ ሴሎች የሰውነት ክፍሎቻችን በየጊዜው ሊያረጁ ይችላሉ እና እነዛን የሞቱና ያረጁ የሰውነት ሴሎቻችንን ለመቀየር ጾም ብንጾም በጣም አሪፍ ነው። በተለይ እነዚህ የተቀነባበሩ ምግቦችን ስኳር ምናምን የምናበዛ ሰዎች እሱን በማስወገድ ሰውነታችን ውስጥ ያለውን የኢንሱሊን ወይም መዛባት ሊሆን ይችላል፣ የስኳር መብዛት ሊሆን ይችላል፣ የተለያዩ አላስፈላጊ የሆኑ የሞቱና ያረጁ ሴሎችን ለማስወገድ ጾም መጾም ጥሩ ነው። እንግዲህ ሳይንስም እንግዲህ ወደ ጾሙ እየመጣ ነው። ኢንተርሚተንት ጾም እንግዲህ በተለይ ይሄ ሂውማን ግሮዝ ሆርሞን የምንለውን ሂውማን ግሮዝ ሆርሞን ማለት እንግዲህ ወጣትነታችን ተጠብቆ ለረዥም ጊዜ እንድንቆይ የሚያደርግን ቶሎ እንዳናረጅ የሚያደርገውን ሆርሞን በ1500% ይጨምረዋል ጾም ማለት ነው። በተለይ ይሄ አሁን ድራይ ፋስት የምንለው ድራይ ፋስት ማለት ምንም አይነት ውሃም ሳንጠጣ ልክ እንደ ረመዳን ጾም አይነት ማለት ነው። ውሃ ሳንጠጣ ምንም ሳንል አንድ ጊዜ ብቻ በቀን በመመገብ ወይ ሁለት ጊዜ ማታ ማታ ብቻ ማለት ነው ቀን ሳንመገብ ድራይ ፋስት ብንጾም ሰውነታችን ውስጥ ያሉ ቆሻሻዎችን በቀላሉ በማስወገድ የሞቱና ያረጁ ፕሮቲኖችን ሴሎችን በቀላሉ ማስወገድ እንችላለን ማለት ነው። እና ይሄ ኮላጅን የምንለው ይጨምራል ማለት ነው። ኮላጅን የምንለው ፕሮቲን እርጅናን በቀላሉ መከላከል ይቻላል። ስለዚህ ኢንተርሚተንት ጾም ቪዲዮ ሰርቻለሁ፣ እሱ ማየት ትችላላችሁ፣ ሊንክ ላይ አስቀምጥላችኋለሁ። ሌላው ስፖርታዊ እንቅስቃሴ መስራት ነው። በተለይ ይሄ የተሸበሸበ ቆዳ ከወሊድ በኋላ እንዲሁም ደግሞ በእርግዝና ጊዜ ሊሆን ይችላል። በተለያየ ምክንያት እንግዲህ ቆዳችን ሊሸበሸብ ይችላል። በተለይ ስኳር የምናበዛ ከሆነ የስኳር ህመምተኛ የሚሆኑ ሰዎች ቆዳችን የመሸብሸብ የማርጀት ባህሪ ይኖረዋል ማለት ነው። ስለዚህ ያንን ለመከላከል ስፖርታዊ እንቅስቃሴ መስራት ነው። በተለይ ይህም የሂውማን ግሮዝ ሆርሞንን በ500% ይጨምራል። ይህም በጣም ተአምራዊ ነው ማለት ነው ጥቅሙ። ስለዚህ ይህን ያህል ጥቅም ካለው አካላዊ እንቅስቃሴ መስራትም ይጠበቅብናል። አካላዊ እንቅስቃሴ በተለይ የኮርቲሶል ሆርሞን እንዲቀንስ ያደርጋል፣ በቂ እንቅልፍ እንድንተኛ እና ሜላቶኒን ሆርሞን እንዲበዛም ስለሚያደርግ አካላዊ እንቅስቃሴ ወሳኝ ነው ማለት ነው። በሳምንት ቢያንስ ወይም ደግሞ በቀን 30 ደቂቃ ብንሰራ ከላይ እንቅስቃሴ በጣም አሪፍ ነው። ሌላው የሄርባል መጠጦች ናቸው። የሄርባል መጠጦች የምንላቸው እንግዲህ እንደ አንቲኦክሲዳንት ናቸው፣ በሽታ ተከላካይ የሆኑ እንዲሁም ደግሞ በሰውነታችን ውስጥ ያለውን ይሄ ኮላጅን ምርት የሚጨምሩ ለምሳሌ መረቅ መውሰድ እንችላለን። መረቅ በጣም ከፍተኛ የሆነ ፕሮቲን አለው እና ደግሞ ይሄ ኮላጅን እንዲመረት ስለሚያደርግ መረቅ ብንጠቀም በተለይ እርጅናን በቀላሉ መከላከል ይቻላል። ግሪንቲ አረንጓዴ ሻይ መውሰድ እንችላለን። ሳወርክራውት ማለት በተለይ የሆድ እቃ ችግር ካለብን በተለይ የሆድ ድርቀት፣ የሆድ መነፋት፣ ጠቃሚ የሆኑ ባክቴሪያዎች ከጠፉ የሆድ ችግር ካለብን ሳወርክራውት የምንለውን ሰፕሊመንትም ሊሆን ይችላል። ወይም ደግሞ በቤታችን ይሄ ጥቅል ጎመን እና ካቤጅ እና ጨው እንዲሁም ደግሞ ሌላ የሚመቻችሁን ነገር በማድረግ በቀላሉ ለሳምንት ያክል በማስቀመጥ
ይህንን ነገር ብትመገቡት እንደ ጠቃሚ የሆኑ ባክቴሪያዎች እንዲበዙም ያደርጋል። ፕላስ ደግሞ ይህንን ኮላጅን ሳንቲሲስ ይጨምራል ማለት ነው። ሌላው በተለይ ፈሳሽ ስንወስድ ሌመን ጁስ ወይም ደግሞ የሎሚ ሻይ ሊሆን ይችላል፣ ወይም ደግሞ የሎሚ ውሃ መጠጣት እንችላለን። እሱም ለኮላጅን ምርት ይጨምራል። ሌላው ማር ነው። ቅድም ላይ እንደነገርኳችሁ ማር ለሰውነታችን በሽታም ተከላካይም አንቲኦክሲዳንትም ነው። እርጥበትም እንዲኖር ቆዳችን ያደርጋል። እነዚህ ተፈጥሯዊ የሆኑ የቆዳ ላይ ማርጀትን የሚከላከሉ ነገሮች ናቸው። ሌላው ወደ ሕክምና እስኪ እንምጣ። ደግሞ ወደ ሕክምናው ስንመጣ ደግሞ በዋናነት እንግዲህ ስቴፑ ወይም ደግሞ ቅደም ተከተሉ ለምሳሌ በሕክምናው ማለት ነው ሁልጊዜም ቢሆን ቆዳችንን ከታጠብን በኋላ በተለይ የሞቱ የቆዳ ሴሎችን ካስወገድን በኋላ ወይም ደግሞ ክሊንስ ካደረግን በኋላ ቀጥሎ ሁልጊዜም ቢሆን ሞይስቸራይዘር መጠቀም መቻል አለብን ለቆዳችን። መጨረሻ ላይ ደግሞ ሰንስክሪን መጠቀም አለብን። ሰንስክሪን ማለት በተለይ የፀሐይ ሙቀት ጨረራ ላይ ምናምን ስንሆን ማለት ነው። ስለዚህ ስቴፖቹ እነዚህ ሶስቶቹ ሁልጊዜም ቢሆን ቀንም ይሁን ማታ ሁልጊዜም ቢሆን መከተል መቻል አለብን ለቆዳችን ማለት ነው። መጀመሪያ የሞቱ የቆዳ ሴሎችን በተለይ ፊታችንና እጃችን ላይ ስናጸዳ የተለያዩ ኬሚካሎችን እንጠቀማለን። በተለይ በህክምናው ዘርፍ በቆዳ ላይ በተጠና ጥናት መሰረት በጣም ውጤታማ የሆኑ የሞቱ የቆዳ ሴሎችን የሚያነሱ የተለያዩ ምርቶች አሉ። እነሱ ነግራችኋለሁ። ከዛ ሞይስቸራይዘር መጠቀም መቻል አለባችሁ። ከዛ ሰንስክሪን ሁልጊዜ መለየት የሌለባቸው ናቸው። ስለዚህ መጀመሪያ ላይ የምናደርገው ምንድነው? የሞቱ የቆዳ ሴሎችን የሚያነሱ ምርቶችን መጠቀም ነው፣ መድኃኒቶችን ነው። ለምሳሌ ግላይኮሊክ አሲድ መጥቀስ እንችላለን። ሌላው ሳሊሳሊክ አሲድ ነው። እነዚህ እንግዲህ የሞቱ የቆዳ ሴሎችን በቀላሉ በማንሳት እንደገና ደግሞ ክፍተት እንዳይኖረው ቆዳችንም ታይት ሆኖ እንዲኖር ይሄ መሸብሸብ እንዳይኖር ስለሚረዳ ግላይኮሊክ አሲድ ያለው ማንኛውም አይነት ክሊንሰር ሴራቪ ሊሆን ይችላል። ሌላም ምርቶች አሉ፣ ኒትሮጂኒያ የሚባሉ ምርቶች አሉ። እነዚያ ግላይኮሊክ አሲድ በውስጣቸው ያላቸው ወይም ደግሞ ሳሊሲሊክ አሲድ በውስጣቸው ያላቸው የተለያዩ ክሊንሰሮችን መጠቀም ይችላል። ወይም ደግሞ የሞቱ የቆዳ ሴሎችን የሚያነሱ አክቹዋሊ የሞቱ የቆዳ ሴሎችን በቤታችን ማንሳት እንችላለን። እዚህ ላይ ያላነሳሁት ነጥብ ማለት ነው፣ በቤታችን ማለት ነው ኬሚካልም ከምንጠቀም በፊት ድንች ሊሆን ይችላል፣ ወይም ደግሞ ሌላ የሩዝ ውሃን በመጠቀም ሊሆን ይችላል። ሌሎች የቆዳ ላይ ማንሻ በቤት ውስጥ የምንጠቀማቸው አሉ፣ እነሱ መጠቀም ትችላላቸው። ነገር ግን እነዚህ በሳይንስ የተጠኑ ናቸው ማለት ነው። እነዚህን ግላይኮሊክ አሲድ ያለውን ምርት መጠቀም ነው። ሌላው ሞይስቸራይዘር ነው። በሁለተኛ ደረጃ እዚህ ላይ እንደነገርኳችሁ ሞይስቸራይዘር መጠቀም ነው። ሞይስቸራይዘር እንግዲህ ቀንም ሊሆን ይችላል፣ ማታ ማታ መጠቀም አለብን። ለምሳሌ ኒትሮጂኒያ ሃይድሮ ቡስት የሚለውን ሞይስቸራይዘር በተለይ በጣም አሪፍ ነው። በውስጡ በተለይ እነዚህ ሃያሉሮኒክ አሲድ፣ ናያሲናማይድ እና ሴራማይድ የሚባሉ በጣም ቆዳችን እርጥበትን በመስጠት እንዲሁም ደግሞ የተለያዩ እንትኖች የቆዳ ላይ ኢንፌክሽኖችን በመከላከል በቀላሉ የቆዳችን እርጥበት በመጠበቅ ወዛማ ሆኖ እንዲቆይና እርጅና እንዳይኖረን ይከላከላል ማለት ነው። ሌላኛው ሴራቪ ሎሽን ወይም ደግሞ ክሬም መጠቀም እንችላለን። ይህንንም ቀን ላይ በተለይ ሰንስክሪን በመጨመር በቀላሉ የምትጠቀሙት በጣም ከፍተኛ የሆነ ለውጥ ታገኛላችሁ ማለት ነው። ከዛ በተጨማሪ ናያሲናማይድ ሴረም ወይም ደግሞ ቪታሚን ሲ ሴረም፣ ያው ቅድም ላይ እንደነገርኳችሁ በተለይ እነዚህ ናያሲናማይድ እና ቪታሚን ሲ ሴረሞች የኮላጅን ምርትን ይጨምራሉ። ከዛ በተጨማሪ ደግሞ ፋይን ላይን ወይም ደግሞ እነዚህ ቆዳችን ላይ የሚከሰቱ የተለያዩ አላስፈላጊ የሆኑ ሪንክሎችን ማርጀት መሸብሸብን በቀላሉ ስለሚከላከል ቪታሚን ሲ ሴረም ወይም ደግሞ ኒያሲናማይድ ሴረም ብትጠቀሙ በጣም ቆንጆ ነው። እነዚህ በሳይንስ በጣም የተጠኑ ስለሆኑ ብትጠቀማቸው በተለይ ወዛማ የሆነ ቆዳ ለሌላችሁ ሰዎች በጣም አሪፍ ናቸው ማለት ነው። ሌላው ሰንስክሪን መጠቀም። ሰንስክሪን እንግዲህ በቀን ላይ በተለይ እነዚህን ምርቶች ስንጠቀም በተለይ ሞይስቸራይዘር ጋር አብረው የተሰሩ ሰንስክሪኖች ካሉ እነሱ መጠቀም ይቻላል። ካልሆነ ለብቻ ሴፓሬትድ ለምሳሌ ቲንትድ ሚኒራል ኤስፒኤፍ 50 የሚባል ሰንስክሪን፣ ካልሆነ ኒትሮጂኒያ ሚኒራል ሰንስክሪን የሚባል የፀሐይ መከላከያ ምርቶችን መጠቀም ትችላላችሁ። እነዚህ እንግዲህ ፀሐይ ብርሃን በተለይ በጣም አደጋ ስለሆነ በቀላሉ ለመከላከል ስለሚጠቅሙ ሁልጊዜ ቢሆን እነዚህ መረሳት የለባቸውም። ሌላኛው የሬቲኖይድ ክሬሞችን መጠቀም ነው። የሬቲኖይድ ክሬሞች በተለይ ቪታሚን ኤ ዴሪቬቲቭ ስለሆኑ ቪታሚን ኤ ደግሞ ለቆዳችን በጣም ያስፈልጋል ብያቸዋለሁ። የሬቲኖይድ ክሬሞችን መጠቀም አለብን ማለት ነው። በተለይ የቆዳ ላይ ጤንነትን ለመጠበቅ እርጅናን ለመከላከል እና ደግሞ ችግሩ ያለብን ሰዎች ደግሞ ይህንን ለመቅረፍ ይረዳቸዋል። ለምሳሌ አዳፓሌን የምንለውን የሬቲኖይድ አሲድ ዴሪቬቲቭ አንዱ አካል ነው፣ ወይም ትሪቲኖይን መጠቀም እንችላለን። አዳፓሌን እንግዲህ ቆዳ ላይ ያሉ ማንኛቸውም ችግር ይህን የቆዳ ማርጀትና መሸብሸብ ብቻ ሳይሆን ለማዲያትም ለብጉርም ይሆናል። በጣም ምርጥ የሆነ የሬቲኖይድ ክሬም ነው፣ በሳይንስ የተጠና ማለት ነው። ሌላኛው ኒትሮጂኒያ ራፒድ ሪንክል ሪፔር የምንለው በተለይ ይሄ በጣም አዋጭና በአሁኑ ሰዓት ገበያ ላይ አለ የሚባል የቆዳ ላይ ችግሮችን የሚቀርፍ ነው ማለት ነው። ስለዚህ ኒትሮጂኒያ ሪፔር ሪንክል ሪፔር ኦሌ ሬቲኖል 24 እንዲሁም ደግሞ ሴራቬ ሪሰርፌስ ሬቲኖል ሴረም የምንላቸው እነዚህ ምርቶች እንግዲህ በብዛት በአካባቢያችሁ ባለ የሕክምና ቦታ ነው በብዛት የምታገኟቸው። ማንኛውም እንግዲህ እንትን ቤት ላታገኙ ትችላላችሁ። ኮስሞቲክስ ቦታዎች ላይ በሕክምና ነው በብዛት የሚታዘዙት። ነገር ግን በጣም
አለ የሚባሉ በደርማቶሎጂ ፊልድ ማለት ነው አለ የሚባሉ ለቆዳችን በጣም አስፈላጊ የሆኑ የቆዳ ምርቶች ናቸው። እነዚህን በተጠቀሙ በተለይ የቆዳ እርጅና ላለባችሁም ይሁን ቀድማችሁ ለመከላከል በጣም ወሳኝ ናቸው ማለት ነው። ሰንስክሪን ጋብራችሁ እየተጠቀማችሁ በቀላሉ የቆዳ ላይ ችግሮች ማስወገድ ትችላላችሁ። ሌላው ሰፕሊመንቶችን የመጨረሻ ማራጭ የኮላጅን ሰፕሊመንት መውሰድ ይቻላል ማለት ነው። በተለይ ኮላጅን ፔፕታይድ የምንለውን በተለይ የቆዳን እርጅና በቀላሉ ለመከላከል ይሄ ኮላጅን የምንለው ፕሮቲን መኖር ስላለበት በምግብም ይሁን በሰፕሊመንትም ይሁን እንዲሁም ደግሞ ማስወገድ ያለን ነገሮች በማስወገድ በቀላሉ ኮላጅን ሰውነታችን ውስጥ እንዳይጠፋ በመከላከል ሰፕሊመንቱን በመውሰድ በቀላሉ የቆዳ እርጅናን መከላከል ይቻላል ማለት ነው። አክቹዋሊ ትንሽ ቪዲዮ ሰፋ ያለ ነው ቢሆንም ግን ደግማችሁ በማየትና ማስታወሻ በመያዝ በቀላሉ በጣም ወሳኝ የሆነ የቆዳ ላይ ችግሮችን ማስወገድ የምችሉበት ቪዲዮ ነው ብዬ አስባለሁ። ግን ለሌሎችም እንዲደርስ ሼር እና ላይክ ማድረግ አትርሱ። የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።